بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. يا الله سبحانه وتعالى سلام إذنتنا بركة وبهل لا تملا يهون عندما لا تشو عندما كرماتش عندما سنبتاتش إن الحمد لله رب العالمين مسقانا على الله سبحانه وتعالى كليل لا سقينينا ملسو لم يوسدن جيتا يهون إيهو አሙስን አድርሶን ዛሬም ተገናኝተናል። አልহামዱሊላህ አሁንም አልহামዱሊላህ በድጋሚም አልহামዱሊላህ አላህ Subhanahu Wa Ta'ala አመስግነና እንጨርሰው። ኒዕማው ጸጋው በጣም ብዙ ነው። አልহামዱሊላህ ቆጥራቹ አጨርሱትም ያለው ለዚህ ነው። አላህ እንደምን አላችሁ? በእያላችሁ በትውላችሁም ደህና ተሆናላችሁ ብዬ ተስፋ አደርጋለሁ። ሁላችንንም አላህ Subhanahu Wa Ta'ala ከዚህ ከመጣው በላ ነጃ ያውጣን። ይሄ መጣብንን ነገር አላህ Subhanahu Wa Ta'ala ቶሎ አንስቶልን አልহামዱሊላህ ጌታዬ ይሄም አለፈ ብለን ረመዳናችንን በሰላም መስጊዳችን ከመጾምት አላህ ያድርገን። አገራችንንም አላህ ይጠብቅልን። አላህ Subhanahu Wa Ta'ala ኢትዮጵያን ይጠብቃት። والله ኢትዮጵያን ህዝብም ይጠብቀው። ምክንያቱም ገና መብላት ያልጀመረ ገና መኖር ያልጀመረ ህዝብ ነው። والله ነው ማለት በጣም ነው የሚያሳዝነኝ። እና ኢትዮጵያ ህዝብና እጃችን ሁሉም ዘርግተን ለኢትዮጵያ ህዝብ አላህን መለመን አለብን። ይሄ የሁላችንም ጉዳይ ነው። የሙስሊሙ ጉዳይ ብቻ አይደለም፣ የክርስቲያኑ ጉዳይ ብቻ አይደለም፣ የአይሁድ ጉዳይ አይደለም፣ ሃይማኖት የሌለው ሰው ጉዳይ አይደለም። ይሄ የሁላችንም ጉዳይ ነው። ይሄ ቫይረስ ከመጣ በኋላ ሁላችንም እንዴት እንዳደረገን አይታችኋል። ስለዚህ ከውስጡ ትምህርት ወስደን ሁላችንም በእያለንበት ዱዓ ማድረግ ይጠበቅብናል። አላህን ለምን አላህ Subhanahu Wa Ta'ala ለዚህ መፍትሄውን ያመጣል። አትጠራጠሩ። ኢንሻአላህ አላህ ካለንበት ያወጣናል። እስከዛ ቀን እስከዛ ድረስ ግን ያ ጀማዓ እናንተም ሁላችሁም ኢንሻአላህ ተነቃቀይ አድርጉ። ራሳችሁን ጠብቁ በእያላችሁበት። ምክንያቱም ጀብደኝነት አይደለም። አላህ ይጠብቀኛል አላህ አለ ብሎ ሰው ሰዓት ውስጥ አይገባም እኮ። አላህ አለ ብላችሁ አስፋልት ላይ ሮጣችሁ አትወጡ። መኪና ይገጫችኋል፣ ይገላችኋል። ስለዚህ አላህ አለ። ነገር ግን እኔ ደግሞ የሚጠብቅብኝ ነገር ምንድነው? አላህ የነገረኝ ነገር ምንድነው? እንደዛ ዝም ብለን ራሳችን የሆነ ውሳኔ ላይ ወስነን ሱብሃንአላህ። በቀደም ሳይ ነበር የሆነ ቪዲዮ ኢራን ውስጥ ነው መሰለኝ። ይሄ አንድ የሆነ እምነት አላቸው ኢራን ውስጥ ሰዎቹ ይሄ እንትንም የሚጸልዩበትን ይሄ ሽራይን ነገር ይሄ እንደ ቴምፕል ነገራቸውን ምንም አይመጣብኝም እያሉ በመላሳቸው ሲልሱት ነበር። እንደዚህ አይነት ማህይምነታውን የዘቀጠ ነው ይሄ። በቃ የመጨረሻ አላህ እኮ የፈጠረን እኮ እንድንኖር ነው እዚህ መሬት ላይ። አላግባብ ዝም ብለን ነፍሳችንን አጥፍተን እንድንሄድ አይደለም። ለምን ማሰብ ይኖርብናል ሁላችንም ብንሆን ማለት ነው። ይሄ መልእክት ለሁላችንም። ሎስ አንጀለስ ውስጥ በቀደም የሰማሁት ሌላም ዜና አለ። ኢንሻአላህ አላህ ኸይር ያድርገው። የክርስትና እምነት ተከታይ ምእመናን ናቸው መሰለኝ ቤተክርስቲያን ውስጥ እንደዚሁ ትንሽ ንዝህላልነት ጎሏቸው ጉዳት ደርሶባቸዋል ማለት በዚህ በቫይረሱ የተጠቁ ሰዎች አሉ ሲባልም ሰምቻለሁ። ይህንንም የሃይማኖት አባቶች ሊመክሩበት ይገባል። ሁሉም ጋር የክርስትና እምነት ተቋማትም ሃይማኖት አባቶችም ይህንን ጉዳይ በደንብ አድርገው በአበክሮ መናገር አለባቸው። ለምን ፈጣሪ አለ፣ አላህ አለ። አዎ፣ ግን ራሳችን እሳት ውስጥ እየከተትን ነው እንዴ? ይህንን ነው እንዴ ከኛ የሚፈልገው? ለምን ፈጠረን ታዲያ? አላግባብ ዝም ብለን ራሳችን እንደዚህ የምናባክነው ከሆነ ስለዚህ ይሄ ሁላችንም የሚመለከት ነገር ስለሆነ ኢንሻአላህ በዚህ ላይም ትምህርት ይሰጡበታል ብለን ተስፋ እናደርጋለን። ሌላው ደግሞ ምንድነው፣ በተቻለ መጠን ሁላችንም ኔጌቲቭ ሳንሆን ፖዚቲቭ በሆነ ነገር የኢትዮጵያን መንግስት ልናደርስ የምንችልበት ይህንን ነገር መንግስትንም አካባቢያችን ያለውን እዛው ኢትዮጵያ ውስጥ ያሉትንም ባለስልጣናት የሚመለከታቸው የምታገኟቸውን በሙሉ እየደጋገማችሁ መናገር ያለባችሁ ነገር ምንድነው፣ ህዝቡን
ከመጥፎ ነገር ለመቆጠብ ሲባል የኑሮ ደረጃው ኑሮን ማናጋት አይደለም የሚያስፈልገው። አንዳንድ የሚሰሩ ስተቶች አሉ ነው አሁን ያየኋቸው። ይሄው ምንድነው በሽታው ሊተላለፍባቸው ከሚችልባቸው ነገሮች አሁን ብዙ ነገሮች አሉ። ከዛ ውስጥ አንዱ ጫት ነው ይገባኛል እኔም አሁን። ምክንያቱም ጫት የሚገዛ ሰው በእጁ አንዱን ጫት ይዞ አይደለም የሚሄደው፣ አንዱን ነክቶ ሌላውን ይነካል። ብቻ በጫት የተነሳ ብዙ ሰዎች ሊለከፉ ይችላሉ በዚህ በሽታ ይገባኛል ይሄ። ነገር ግን የጫት ንግድ ላይ ያለው አሁን አንዲት አሮጊት ሴትዮ ነበር የፎቶዋቸውን አይቼ በጣም የገረመኝ። ጫታቸውን ያለ ጠቅላላ ወስደውባቸው ጥለውባቸው እሳቸውንም ሲያንገላቷቸው ነበር። እሺ እኚህ ሴትዮ የሚበሉት የላቸውም፣ መነገድ አለባቸው። ይሄ ንግድ ብቻ ነው ያላቸው። ይሄንን ነገር ከላያቸው ላይ ነጥቆ ወስዶ እሳቸውን ማሰቃየት ይሄ አይደለም መፍትሄው። መፍትሄው በቀበሌ ደረጃ ከዛም ባለፈ በክልል ደረጃ ወይም ከዛም ባለፈ ደግሞ ከፍ ባለ ደረጃ ትምህርት ነው መሰጠት ያለበት ለሰው። ትምህርት እየሰጡ ሰው ንቃተ ህሊናውን እያዳበሩ ከዚህ ነገር እንዴት አድርጎ ራሱን ሊያወጣ እንደሚችል ማስተማር ነው። ያለበለዚያ ግን ይህንን ነገር እዚህ ጋር ማረጋችን ብሎ ሴትዮዋን ብትነጥቃቸው ኑሯቸው ይናጋል። ምን ያላቸውስ ነገር አለ? እኚህ ሴትዮ በምን ይተዳደራለሁን ከዚህ በኋላ? እና መንግስት ይህንንም ሊያስብበት ይገባል። ሰው የሚበላው የለውም። ስለዚህ ትምህርት ተሰጥቶት ባይሆን እንኳን ራሱን እንዴት እንደሚጠብቅ አሁን እየተደረገ ያለው አንዳንድ ነገር አለ። እሱ ጥሩ ነው። ሰዎች እጃቸው መታጠብ እንዳለባቸው፣ ንጽህናቸው መጠበቅ እንዳለባቸው፣ መራራቅ እንዳለባቸው እነዚህ ነገሮች ማስተማሩ ጥሩ ሆኖ ሳለ ነገር ግን ጉሮሯቸውን የሚሞሉበትን ነገር ነጥቆ ምንም ሌላ አማራጭ ሳይኖራቸው መንገድ ላይ መጣል ደግሞ ይሄ የበለጠ ነው። ምክንያቱም ለሴትዮዋ አሁን ሴትዮዋ ቢጠየቁ ልሙታ ነው የሚሉት። ምክንያቱም እዚህ ጋር የለኝማ ልጆቼን ማስተዳደርበት ነገር ይሄ ሊሆን ይችላል። ብዙ የተለያዩ ነገሮች ሊኖሩ ይችላሉ። እና ኢንሻአላህ ጀማ ራሳችሁን ጠብቁ። በምንም መልኩ ካለመኖር መኖር ይሻላል፣ ከመሄድ እዚህ መኖር ይሻላል። እና ራሳችሁን ጠብቁ፣ ባካችሁ ራሳችሁን ጠብቁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ከዚህ ካለንበት ያወጣናል፣ አትጠራጠሩ። ጊዜው ይደርሳል። እኛም አልሐምዱሊላህ የምንልበት ጊዜ ሩቅ አይሆንም። ነገር ግን እስከዛ ድረስ ሱብሃነላህ ራሳችን መጠበቅ አለብን፣ ትምህርት መውሰድ ይኖርብናል። ሌላው ደግሞ ትንሽ የማሳሰቢያ ነገር ብዬ የምለው ምንድን ነው፣ ይህን ነገር ይሄ በቲዎሪ የሚመጡ ነገሮች አሉ የምንሰማቸው ብዙ። አሜሪካም ሰራችው ቻይናን ለማጥፋት፣ ቻይናም ሰራችው አሜሪካንን ለማጥፋት፣ ወይም ደግሞ ሌሎች ሀገሮችም ሰሩት። ይሄ የእኛ ስራ አይደለም፣ አያገባንም። ሰበብ አደረጋቸው እንጂ አላህ ሱብሃነሁ ወተዓላ ነው ፈተናውን ያመጣብን። ይህን ነው መርሳት የሌለባቸው። ሆን ተብሎ ተለቀቀም ፋብሪካ ውስጥ ተሰራም፣ አላህ ስብሐነሁ ወተዓላ እውቀቱ አለው፣ ይህን ነገር ያውቀዋል። እኛ ላይ እንደ ፈተና ሆኖ መጥቷል። ይሄ ነገር በመምጣቱ ስንት ነገሮች ቆመዋል፣ ስንት መጥፎ ነገሮች ቆመዋል፣ ስንት ስብሐነላህ በደል ይፈጸሙ የነበሩ ነገሮች ቆመዋል። ኢትዮጵያ ውስጥ እንኳን ራሱ ስንት ነገር ይፈጸም የነበሩ መጥፎ ስራዎች በሙሉ ቆመዋል። ስለዚህ ይህንን ነገር ማንም ይስራው፣ ማንም ቻይናም ትስራው አሜሪካም ትስራው ማንም። ቪዲዮዎች አሉ አሁን በየቀኑ የሚዘዋወሩ። ጥያቄው መሆን ያለበት ምንድን ነው? ከአላህ ነው የመጣው። ስለዚህ እኔ ምንድን ነው ማድረግ ያለብኝ? አሜሪካንንም አይደለም ጥፋተኛ ማድረግ፣ ቻይናንም አይደለም ጥፋተኛ ማድረግ። አላህ አምጥቶብኛል፣ እኔ ራሴን እንዴት አድርጌ ነው የምጠብቀው? ያንን ነገር ሁሉ ነገር ጥንቃቄ አድርጌ አልፎ ከመጣብኝ ግን አላህ የቀደረብኝ ነውና በዛ አላህ በቀደረው ነገር ላይ ደግሞ እንዴት አድርጌ በሰብር ማለፍ አለብኝ? አላህ ጋር ስገናኝ ነገ ሱብሃነላህ የሸሂድ ደረጃ እንዴት አገኛለሁ የሚለው ነው። ኢንሻአላህ ሁላችሁም ሰላም የምትሆኑ አላህ ያደርጋችሁ። ሌላ ያየሁት ነገር ደግሞ እርማት ሊሰጠው የሚገባው ነገር ምንድን ነው? ያጀማ ጣሊያኖች ናቸው አሁን በብዛት እየሞቱ ያሉት። ጣሊያን ነች በጣም የተጎዳችው። አንዳንድ ሰዎች ከመሬት ተነስተው ጣሊያንን ጥፋተኛ ለማድረግ የሚሞክሩ ሰዎች አሉ። ጣሊያን በሰራችው ወንጀል ነው ይሄ ነገር የሚደርስባት የሚል ነገር። ሱብሃነላህ። እሺ ጣሊያን ይህንን ወንጀል ሰርታ ወይም ከዚህ በፊት ሰሩ የነበሩትን ወንጀል በዛ ምክንያት አላህ ስብሐነሁ ወተዓላ ይህን ነገር አመጣባቸውን በል እናንተ። አሁን አንዳንድ ሰዎች በምትሉት መሰረት ሄደን መካ ለምንድን ነው ታዲያ ባዶ የሆነው? መካ ለምን ባዶ ሆነ? ዓለም ላይ ካሉ ቦታዎች በሙሉ ቅዱስ የሆነ ቦታ ቢኖር መካ ነው አይደለም? ስብሐነላህ። ሰዎች እዛ ጋር እያለቀሱ አላህን የሚለምኑበት ቦታ ነው አይደለም? ወንጀል የማይሰራበት ታዲያ ለምን ባዶ አደረገው አላህ? ጣሊያን በወንጀሏ ከሆነ እየተቀጣች ያለችው መካ ለምንድን ነው ባዶ የሆነው? እዚህ ላይ ጥንቃቄ ልናደርግ ይገባል። ምናልባት ጣሊያን እየተቀጣች ያለችው እኔና እናንተ በምንሰራው ወንጀልስ ቢሆን ይህን አስባችሁታል? ለምን ጣሊያን፣ እንግሊዝ፣ አሜሪካ፣ ጃፓን፣ ኢትዮጵያ ብለን ድንበር የከፋፈልነው እኮ እኛ ነን። በአላህ ስብሐነሁ ወተዓላ እይታ ዓለምን ጠቅላላ ዱንያን በአንድ አይን ነው አላህ የሚያያት። የሰው ልጅ በሙሉ በአንድ አይን ነው አላህ ስብሐነሁ ወተዓላ የሚያየው። ለዚህም ነው
እናንተ የሰው ልጆች ሆይ እናንተ አደም ልጆች ሆይ የሚለው ከዚህ ጣሊያን ጋር ጣሊያን ስትቀጣ ኢትዮጵያም ያለው ሰው እየሰራው ባለው ወንጀል ሊሆን እንደሚችል በመናቃለ ራሳችን ሁሉ ጊዜ መጠየቅ ያለብን እኔ ጥፋተኛ ነኝ በቃ እኔ መመለስ አለብኝ ጣሊያን ውስጥ ካለው ያልተናነሰ ቡና ቤት ኢትዮጵያም ውስጥ አለ ጣሊያን ውስጥ ካለው የሴተኛ ዳሪ ብዛት ያልተናነሰ ኢትዮጵያም ውስጥ አለ ጣሊያን ውስጥ የሚሰራው አይነት ግፍ ሌላም ቦታ ይሰራል ሳውዲ ይሰራል አይሰራም ግብጽ ውስጥም ይሰራል ኢንዶኔዥያም የትም ብትሄዱ ወንጀሎች አሉ የሰው ልጅ ያለበት ቦታ በሙሉ ስለዚህ አንዱን ሀገር ጥፋተኛ አድርገን በሚሰሩት ወንጀል ነው አይደለም እኛም በምንሰራው ወንጀል ነው አላህ Subhanahu Wa Ta'ala ይሄን ነገር የሚያመጣብንና እጃችንን ሌላው ላይ ከመጠቆማችን በፊት እኔ ምን እየሰራሁ ነው ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ካለውበት ያወጣኛል ነገር ግን ጥንቃቄው ማረጋ አለብኝ የሚለው ነው መሰደ ያለብን ነብዩ ሰለላሁ ዐለይሂ ወሰለም እና አቡበከር ረዲየላሁ ዐን ቁረይሾች ሊገሏቸው በመጡ ጊዜ ሁለቱም ተነስተው ዋሻ ውስጥ በገቡ በተደበቁ ጊዜ ሱብሃንአላህ ዋሻው በጣም ትንሽ ነች አቡበከርና ነብዩ ሰለላሁ ዐለይሂ ወሰለም ዋሻው ውስጥ ቁጭ ብለዋል ከዛ ቁረይሾች ሊገሏቸው የመጡ ቁረይሾች እዛ ጋር ሲደርሱ ዋሻው ጋር ሲደርሱ እዚህ ጋር ነበር በዚህ በኩል ሄዱት ይያሉ ሲያወሩ አቡበከር ረዲየላሁ ዐን እግራቸውን አዩና ለነብዩ ሰለላሁ ዐለይሂ ወሰለም ይሄው እግራቸው እኮ ይታየናል ዞር ቢሉ እኮ ትንሽ ያዩናል አሉ ነብዩ ሰለላሁ ዐለይሂ ወሰለም አትፍራ አቡበከር አላህ Subhanahu Wa Ta'ala ከኛ ጋር ነው አሉ ነብዩ አላህ እንደሚጠብቃቸው አረጋግጦላቸዋል እዛ ውስጥ ይያሉ አላህ እንደሚጠብቃቸው አረጋግጦላቸው ለዚህም ነው ለአቡበከር የነገሩት አይደለም ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አላህ ይጠብቀናል አቡበከር አትፍራ ናኑጣ ብለው ወጥተው ከቁረይሾች ጋር ተጋፍተዋል አልተጋፈጡም ሰበቡን አደረሱ እዛ ቁጭ አሉ አላህ ይጠብቀናል ግን ከዚያ አንወጣም እነሱስ ከሄዱ ድረስ አያያችሁ አይደለም አላህ ይጠብቀናል ግን ቤት ይቀመጣለው ቤት ተቀመጠ በያለው ቤት ይቀመጣለው ነብዩ ሰለላሁ ዐለይሂ ወሰለምን የበለጠ የለም ለአላህ ያአላህ ጥበቃ ለሳቸው እንዳለው ለማንም የለም አላህ አረጋግጦላቸው ነገር ግን አይናቸው ያያ አላህ ይጠብቀኛል ብለው ጉርጓር ውስጥ አይገቡም ነብዩ ዋሻ ውስጥም ይያሉ ይሄንን ነው ለአቡበከር ረዲየላሁ ዐንሁ ያስተማሯቸው አላህ ከኛ ጋር ነው ነገር ግን እዛ ቁጭ አሉ ስለዚህ ሁሉ ጊዜም ቢሆን የሚሰጠን መመሪያ እንከተል ከዛ በኋላ ሰበቡን ካደረስን በኋላ አላህ Subhanahu Wa Ta'ala አለ አላህ ይጠብቀናል ነው ምንለው ስለዚህ ኢንሻአላህ ይሄ መጣብንም ነገር ቀላል ነገር አይደለም የማናየው ጠላት ነው ምንም አይነ ነገር የሚዋጋው አይደለም ድብቅ ጠላት ነው አላህ Subhanahu Wa Ta'ala ከወታደሮቹ አንዱ ሆኖ ነው ወታደር ነው ላከብን እንመለሰንም እንመለሳለን የማይመለሰው የሚቀጣ ካለ ይቀጣል ሌሎችንም እንደዚሁ እሱ ለሚያቀው ጥበብ ነው ሁሉ ነገር የሆነው ስለዚህ ማናየውን ማናቀውን ጠላት መዋጋት ስለማንችል የላከውን ነው አላህ Subhanahu Wa Ta'ala ነው መፍራት ያለብን ከኮሮናው በላይ ቆ አላህ ነው ሊፈራም ይገባው አላህን ከፈራ ነው አላህ Subhanahu Wa Ta'ala ራሱ የላከው ስለሆነ ራሱ መልሶ ያነሳዋል ያለበለዚያ ሱብሃንአላህ የሚገርማችሁ ነገር አላህ Subhanahu Wa Ta'ala ወታደሮቹን እሱ ብቻ ነው የሚያቃቸው ፍራውንን እኮ አላህ በውሃ ከመስመጡ በፊት እኮ 11 አይነት ምልክቶች እኮ አሳይቶታል ከነዚህ ምልክቶች አንዱ እንቁራሪት ነበርኩ በየቤቱ እንቁራሪት ይገባል ምግባቸው ላይ ይገባል የሚጠጡት ነገር ላይ እንቁራሪት በእንቁራሪት አርጓቸው ነበር ቅማል እነዚህ በሙሉ አላህ Subhanahu Wa Ta'ala ለትምርት ብሎ ሚልካቸው ወታደሮቹ ናቸው ስለዚህ የሰው ልጅ ኃያል ነኝ እኔ በቃ ሁሉ ነገር አለኝ እኔ ቤተ መንግስት ውስጥ ነው የምኖረው እኔ ምንም ችግር የለብኝም ብሎ የሚያስበው ደረቱን የሚነፋው የትንሽ ብረት ሲያነሳ ከኔ በላይ ማንንም የለም የሚለው ያ ትንሽ ሆኖ እናቱ እግር ላይ እናቱ እግሩ እንደዚህ አስቀምጣ ካካ እንዳላስደረገችው ትልቅ ሆነ በኋላ ብረት አንስቶ ከኔ በላይ የለም የሚለው ነው የሰው ልጅ እንዴ ትንሽ ሆነች ማትታይ ፍጡር መታ ደግሞ ዜሮ ታረጋዋለች አላህ ይሄን ሊያሳየን ስለፈለገ ነው መጀመሪያ ምን ተራራው ሱላ አይደለም የሚገርማችሁ ነገር አላህ Subhanahu Wa Ta'ala በል ሲለው እኮ አንዲት ቢምቢ ለሊታችንን ታበላሽዋለች እኮ ለሊቱም ሙሉ ጆሮአችን ላይ ጥዝ ይያለች ለሊት እንቅልፍ ሳይ ምናድርበት ለሊት ነው የሚሆነው ተመልከቱ ምንም ኃይል እንደሌለን ነው አላህ የሚያሳየን ስለዚህ ኢንሻአላህ ያ ጀማዓ የመጣብን ነገር ይመለሳል እስኪመለስ ድረስ ግን ሌሎች ላይ እጆቻችንን መጠቋቋማችንን አቁመን ራሳችን ወደ ቀልባችን መለስ ብለን ያ ረብ ይሄ ነገር ከመጣሁን 3 ሳምንት አካባቢ ሆነታል እስቲ ለውጥ ምን አያያችሁ በራሳችሁ ላይ ቤት በመዋላችሁ ምን አያያችሁ በፊት ሰሩት የነበረውን ነገር አስተካከላችሁ በፊት ይደረገ የነበረውን ነገር አስተካክለናል ሁላችንም ወደ አላህ መለስ ብለናል ጌታችንን ማረን ብለናል ያ ነው ሆነ ያለበት ስለዚህ አሁንም አላህ Subhanahu Wa Ta'ala እንለምናለን አላህ Subhanahu Wa Ta'ala ካለንበት ያወጣናል ኢንሻአላህ እንግዲህ
የምትከታተሉት በየሳምንቱ ሐሙስ በፈርስት ጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ ማቀርብላችሁ አንዋር አህመድ ነኝ። ስለ ኮሮና በረካ ስለ ኮሮና ቫይረስ ይሄን ያህል ካልኩኝ ኢንሻአላህ የዛሬው ፕሮግራም ደግሞ በረካ ላይ ያጠነጠነ ይሆናል። ኢንሻአላህ በረካን ለምንድነው ያጣነው በዚህ ዘመን የሚለውንም በተወሰነ ደረጃ ለማየት እንሞክራለን። ነገር ግን ርዕሱን እንዳያችሁት በፖሊስ ወይንስ በሐዲስ ይላል። ምንድነው በፖሊስ ወይስ በሐዲስ የሚለው? በቅድሚያ እስቲ ኢንሻአላህ በቅዱስ ቁርአኑ ፕሮግራማችን እንጀምርና ከዛ በኋላ ተመልሰን መጣበታለን። አላህ ነፍስን ከችሎታ በላይ አስገድዳትም ለርሷ ያሰራችሁም አላት በርሷም ላይ ያፈራችሁ አጥያት አለባት በሉ ጌታችን ሆይ በነራሳዊም በነስታት ያዘን አትቅጣን ጌታችን ሆይ ከባድ ሸክምንም ከኛ በፊት በነበሩት ላይ እንደጫንከው በእኛ ላይ አትጫንብን ጌታችን ሆይ ለኛም በርሱ ችሎታ የሌለን ነገር አታሸክመን ከኛም ይቅርታ አድርግልን ለኛም ምህረት አድርግልን እዘንልንም ዋቢያችን አንተ ነህና በካዲያን ህዝቦች ላይም እርዳን። مرحبا እንግዲህ ከላይ እንደሰማችሁት አላህ Subhanahu Wa Ta'ala ዱዓ እንድናረግ አዘናል። ችግር ሲደርስብን ከዚህ በፊት የነበሩ ህዝቦች ላይ እንደደረሰው አይነት ችግር እንዳያደርስብን አላህን እንድንለምነው አላህ Subhanahu Wa Ta'ala አዘናል። ስለዚህ በማንኛውም ጊዜ አላህ Subhanahu Wa Ta'ala አንድ ነገር ሲያዘን ለመስራት ለመተግበር መሞከር አለብን። ዱዓ እንኳን ራሱ ሱብሃንአላህ አላህ Subhanahu Wa Ta'ala ስላስተማረን አለ በነብዩ ሰለላሁ ዐለይሂ ወሰለም አማካኝነት ያንን ዱዓ ስናረግ አላህ ራሱ ደስ ይለዋል ማለት ነው። ከላይ እንደገለጽኩላችሁ በፖሊስ ወይስ በሐዲስ ይላል። እንግዲህ በረካ ያጣንበትን አንዱን ምክንያት ልገልጽላችሁ ስለፈለኩ ነው። በ1930ዎቹ አካባቢ አሜሪካ ውስጥ አንድ ሙከራ ተደርጎ ነበር። ይሄ ሙከራ ምንድነው? ምናልባት ቼክ ማድረግ የምትፈልጉ ሰዎችም ቼክ ማድረግ ትችላላችሁ። በ1930ዎቹ ውስጥ አሜሪካ መጠጥን ለማቆም መጠጥን ለመከልከል ወስና በኮንግረስ ደረጃ ተወስኖ መጠጥ የሚባል ነገር حرام ተደረገ አሜሪካ ውስጥ ተቀላለ። ሱብሃንአላህ ከዛ በኋላ ብዙ ቢሊዮን ብር ወጣበት። ወታደሮች በየከተማው ተሰማሩ። ልክ አሁን እንደምታዩት እንደ ኮሮና ማለት ነው። ወታደሮች ተሰማሩ ብዙ ቢሊዮን ብር ወጣበት። መጠጥ ካሁን በኋላ የሚጠጣ ሰው ቅጣት ይደርስበታል ተባለ። ሱብሃንአላህ መጠጥ ቤቶች ተዘጉ። መጠጥን አልኮል የሚባለውን ነገር ለማስቆም አሜሪካ በጣም ብዙ ቢሊዮን ብሮችን አውጣ ለተወሰነ ጊዜ ሄደ። ችግሩ ግን ምን ሆነ መሰላችሁ? ይሄን ሁሉ ነገር አድርጋ አሜሪካ ይሄ ሁሉ ብር አውጥታ ወታደሮቹን አሰማርታ ሰዎችን ቅጣት እየቀጣች እስር ቤት እያሰረች ብዙ ነገር ተደርጎ ሰዎች ቤታቸው ገብተው መጥመቅ ጀመሩ።
ማቆም የቻሉት ውጪ ሰዎች እንዳይጠጡ ነው እንጂ ማቆም የቻሉት ሱል ቢሆንም ግን ማቆም ያልቻሉት ደግሞ ሰዎችን ፍላጎታቸው እንዳይጠጡ ማረግን አልነበረም። ስለዚህ እና አቃታቸው ከተወሰነ ጊዜ በኋላ ሰዎች ቤታቸው ይሄንን መጠጥ እየጠመቁ መጠጣ ሲጀምሩ የተወሰኑ አመታት ሄደና ከብዙ ቢሊዮን ብር ኪሳራ በኋላ አሜሪካ ወደ ድሮዋ ወደ መጠጣቱ ተመለሰች ማለት ነው። ይሄ በአሜሪካ ደረጃ በ1930ዎቹ ውስጥ የተሞከረ ነገር ነው። 1400 አመታት በፊት ደግሞ ወደ ኋላ ተመለሱ። ሱብሃንአላህ። አሜሪካ በፖሊስ ያልቻለችውን ሙስሊሙ ያ ኡማ እንዴት አርጎ በሐዲስ እንደቻለው ላስረዳችሁ። 1400 አመታት ወደ ኋላ ተመለሰን አብደላህ ኢብኑ አባስ ረዲየላሁ ዐንሁ ሲናገሩ ምን ይላሉ? እኔ ራሴ መጠጥ እየቀዳሁ ነበር መዲና ውስጥ አሉ። ሌሎችም ሰሃባዎች እየጠጡ ነበር። የመጠጥ ሐራምነት ከአላህ ሱብሃነሁ ወተዓላ ትእዛዙ ሲመጣ ከዚህ በኋላ አላህ ሱብሃነሁ ወተዓላ መጠጥን ሐራም አርጓል ሲባል እኔም ያስኩትን አውጥቼ ውጭ ደፋሁት። ሰሃባዎቹም እጃቸው ላይ የነበረውን አውጥተው ወረወሩት። መዲና በአልኮል ተጥለቀለቀች። አንዳንዶቹ እንደውም የአላህን ትእዛዝ ከማክበራቸው የተነሳ እጃቸውን ሁሉ ከተው ውስጥ የነበረውን መጠጥ ሁሉ አወጡት ይላል። ሱብሃንአላህ። እንዴት ቢሆን ነው አላህ ሱብሃነሁ ወተዓላ ያንን ህብረተሰብ ይጠጣ የነበረውን ህብረተሰብ በአንዲት ትእዛዝ መጠጥ ከዚህ በኋላ ሐራም ሆኗል በማለቱ እንደዛ ሊለወጥ የቻለው በአንድ ጊዜ እንደዚህ የቀየራቸው? ሱብሃንአላህ። አያችሁ፣ አይደለም በፖሊስ አይደለም በሐዲስ ተቀየሩ። የዛሬው ትውልድ ችግር ላይ ወደቀው ለምንድን ነው? ሐዲሱ ሊቀይረው ስላልቻለ ሳይሆን ስላልፈለገ፣ በሐዲስ አልቀየርም ስላለ አላህ ሱብሃነሁ ወተዓላ በፖሊስ እንዲቀየር እያደረገው ነው። የግድ ደግሞ እነዚህ የምናውቃቸው የሰው ልጆች ፖሊሶች መሆን የለባቸውም። አላህ ሱብሃነሁ ወተዓላ በኮሮና ፖሊስም ሊሆን ይችላል የሚቀይረው። አላህ ሱብሃነሁ ወተዓላ በሌሎች ፖሊሶችም ሊሆን ይችላል የሚቀይረው። ይኸው ኮሮና ከመጣ ስንታችንን ቤታችን ዘግተን የተቀመጥነው። ስለዚህ በሐዲስማ እንቀየር ከሆነ በፖሊስ እንቀየራለን። ይሄ ወታደር ይሄ ፖሊስ ግን የሚመጣው ከአላህ ሱብሃነሁ ወተዓላ ነው። ስለዚህ አላህ እንደውም በእዝነቱ እኮ ነው ወላሂ ዝም ብሎ ሊተውንም ይችል ነበር እኮ። እነዛ ሰሓባዎች በአንድ ሰዓት ውስጥ የአላህን ትእዛዝ በስራ ላይ አክብረው መዲና ራሷን በመጠጥ ተጥለቀለቀች የተደፋው መጠጥ ይላሉ። ሱብሃነላህ። በአንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? እነዛን ሰሓባዎች ጠቅላላ ልባቸው ከአላህ ጋር እንዲገናኝ ያደረጓቸው። ልባቸው ከአላህ ጋር ከተገናኘ በኋላ ጠንካራ መሆናቸውን ሲያውቁ አላህ ሱብሃነሁ ወተዓላ ራሱ ከዚህ በኋላ መጠጥ ክልክል ሆኗል አለ። ያን ጊዜ ምን አደረጉ? እነሱም አላህ ይህንን አዘዘ እንተገብረዋለን፣ ሰሚዕና ወአጣዕና ነው፣ ሌላ ነገር የለም። ሱብሃነላህ፣ ሱብሃነላህ። ስለዚህ ያ ጀማ በረካውንም ያጣነው ለምንድን ነው? በሐዲስ መመራት አንፈልግም ያልንቀን ነው። በሐዲስ መመራት አንፈልግም፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል አልፈልግም፣ በአፋችን አውተን አንፈልግም ባንርም በድርጊታችን ግን አልፈልግም እያልን ስለሆነ አላህ ሱብሃነሁ ወተዓላ ለዚህ ነው ያንን በረካ ከህይወታችን ውስጥ የነቀለና ያወጣብን። እዚህ አሁንም ቢሆን በሐዲሱም ማንስተካከል ማንመለስ ከሆነ በፖሊስ እንመለሳለን ማለት ነው። ይህንን በደንብ አድርገን ማወቅ አለብን። ትልልቅ ቤቶች እንኳን ኖረውን እኮ ሱብሃነላህ ደስታ የሚባል ነገር እኮ ውስጣችን የለም። ለምን? ዛሬ እኮ ቤተ መንግስት የሚያክል ቤት ውስጥ የሚኖሩ ሰዎች እኮ ደስታ ተነስተዋል እኮ በረካው ተነስቶባቸው። ለምን? ገንዘብ ከምንጊዜውም በላይ በስቷል። በረካ ግን የሚባል ነገር የለም። ኢትዮጵያ ያላችሁ ይህን ታውቁታላችሁ። ከዚህም ኢትዮጵያ ከሌላም ቦታ ኢትዮጵያ የሄዳችሁም ሰዎች ታውቁታላችሁ። ወጣ ብላችሁ በአንድ ጊዜ እንዴት ልም እንደሚል ብሩ። ለምን? በረካው ለምን ተነሳ? ዘመኑ ተቀይሮ እኮ አይደለም። ዘመን የምናማበት አይደለም። ዘመኑ ድሮም የነበረው አሁንም ያለው አንድ አይነት ነው። እኛ ነን። እኛ አልተቀየርንም። እኛ መቀየር ሲገባን አልተቀየርንም። ሱብሃነላህ። ስለዚህ እነዚያ ሰሃባዎች ከ1400 ዓመታት በፊት በፖሊስ አይደለም በሐዲስ እንቀየራለን ስላሉ ራሳቸውን ቀየሩ። የዛሬው ትውልድ ግን ሱብሃነላህ ሐዲስ ሊቀየረው ፍላጎት የለውም። የነቢዩ ሰለላሁ ዐለይሂ ወሰለም ቤት እንደነበር እንዴት እንደነበር ታውቃላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም የሚኖሩባት ቤት በጣም ትንሽ ነበረች። ዑመር ረዲየላሁ ዐንሁ ነቢዩ ቤት ሲገቡ ጎንበስ ብለው ነበር የሚገቡት። አይሻ ረዲየላሁ ዐንሃ ስትናገር ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ሲሰግዱ እግሬን እሳቸው ቆመው ሲሰግዱ እግሬን እዘረጋለሁ፣ ሱጁድ ሲወርዱ እግሬን ሰበስባለሁ። ምን ያህል ጠባብ ቤት ቢሆን ነው? አስቡት። ሱጁድ ሲወርዱ እግሬን ሰበስባለሁ፣ አንዳንዴ ረስቼው እግሬን ይገፉኛል ሱጁድ ሲወርዱ አለች። ምን አይነት ጠባብ ቤት ውስጥ ነው የሚኖሩት? ነገር ግን ከልቡ ቤት ነበራ፣ በረካ ያለው ቤት ነበራ። እዚህ ቤት ውስጥ እኮ ነው አይሻ ረዲየላሁ ዐንሃ ልጆች ያሳደገችው። እዚህ ቤት ውስጥ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከአይሻ ጋር በደስታ ይኖሩት። ትልቅ መሆኑ አይደለም፣ በረካ ነበረዋ። ዛሬ ግን ትልልቅ ቤቶች ይዘን ውስጣችን ባዶ ሆኗል።
ትልልቅ ሰውነት ይዘን ውስጣችን ባዶ ሆኗል። አላህ ሱብሃነሁ ወተዓላ ከባዶነት ይጠብቀን። አንድ ጊዜ አሊ ረዲየላሁ አን ከውጭ ሲገቡ ነብዩ ሰለላሁ ዐለይሂ ወሰለም ጀርባቸው ላይ ሐሰንን ረዲየላሁ አን ይዘው እየተጫወቱ አሊ በር ላይ ቆመው አዩና፣ ምንኛ ያማረ መጓጓዣ ላይ ነው ያለው ልጄ አሉት። ነቢዩን ማለታቸው ነው። ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም ቀና ብለው አሊን አዩና፣ መጓጓዣው ብቻ እኮ አይደለም ተሳፋሪውም ምንኛ ያማረ ነው አሉ። እንደዚህ ደስታ የነበረበት ቤት ነው የነበረው እኮ። ለምን? በረካ ነበረዋ፣ ውስጡ በረካ አለው። ሱብሓነላህ። ዛሬ እኛ በስፋት ብዙ ነገሮች ተሰጥተውናል፣ በስፋት ብዙ ነገሮችን አግኝተናል። ነገር ግን ያ በረካ የሚባለው ነገር ከላያችን ላይ ስለተነሳ ሐዲሱ ሊቀይረን ስላልቻለ የፖሊሱን ቅየራ እየጠበቅን ነው። አላህ ይጠብቀን። ከዛ ያ ጀማ 86400 ሰከንዶች 86400 ሰከንዶች ምንድን ናቸው ብላችሁ ጠይቁኝ ይሆናል። መጠየቅም አለባችሁ ለማወቅ ደግሞ ኢንሻአላህ። 86400 ሰከንዶች በ24 ሰዓት ውስጥ ያሉ ናቸው። እነዚህ 86400 ሰከንዶች ምን እየሰራንባቸው እናሳልፋቸዋለን? የተወሰነውን በድግጥ መተኛት አለብን፣ የተወሰነውን ደግሞ ስራ መስራት ይኖርብናል። ትርፍ የሚባለውን ጊዜ ግን ምን እያደረግንበት ነው? ዛሬ እኮ በጊዜያችን ላይ ራሱ በረካ አተናል። ስለዚህ 86400ን ቁጭ ብለን እናስልና እናስተካክል እስቲ። 86400 ሰከንዶች አሉኝ፣ በእነዚህ ውስጥ ምንድን ነው የማደርገው? በ400 ሰከንዱ እንኳን ቢያንስ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ ዚክር እናረግ። ዚክር ብናረገበት ጥቅሙን አያችሁት? ካልኩሌት አድርጉት ያ ጀማ። ኢንሻአላህ አላህ ሱብሓነሁ ወተዓላ ከሚጠቃቀሙና ከሚጠቀሙበት ያድርገን። አንድ ሰው የአንድ ሼክ ጋር ይመጣና ምን ይላቸዋል? ያ ሼክ አላቸው፣ 1 ሚሊዮን ዓመት ማለት ለአላህ ምንድን ነው አላቸው። 1 ሚሊዮን ዓመት ማለትማ ለአላህ ዘንድ 1 ደቂቃ ነው አሉ። ከዛ በኋላ እሱ ሌላ ነገር አስቦ ነው። ትንሽ ቆየና፣ እሺ 1 ሚሊዮን ዓመት ማለት 1 ደቂቃ ከሆነ አላህ ጋር፣ 1 ሚሊዮን ዶላር ማለት ደግሞ ምንድን ነች አላህ ጋር አላቸው። 1 ሚሊዮን ዶላር ማለት እንደ 1 ሳንቲም ነች አሉት። ከዛ ትንሽ ቆይቶ አሰበ። የሰው ልጅ ብልጥ ነኝ አይደለም የሚለው እንግዲህ። እና ያ ሼክ 1 ሚሊዮን ዶላር ብጠይቀው ታዲያ አለ። እሱ ያው እንደ 1 ሳንቲም ስለሚቆጥረው አላህ ወዲያው ይሰጠኛል ብሎ ነበር። ሼኩ ደግሞ ምን አሉት? ጠይቀው፣ በ1 ደቂቃ ይሰጠሃል አሉት። የገባችሁ ገብቷችኋል። ያልገባችሁ ወደኋላ አጠንጥናችሁ እንደገና ታዩታላችሁ። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ያለንን ጊዜ ያለንን ህይወት በረካ ያለ ህይወት አላህ ያድርግልን። ሰዎች አነስ ኢብን ማሊክ ረዲየላሁ አንሁ ጋር መጡና አንድ ጊዜ ስሞታ አቀረቡ። አነስ ካረጁ በኋላ ማለት ነው፣ ትልቅ ከሆኑ በኋላ ሰዎች መጡና የሐጃጅ ዘመን በጣም የከፋ ዘመን ነው፣ ስቃያችንን በላን፣ ሐጃጅ በጣም ብዙ ሰዎችን አርዷል፣ ይህ ያለንበት የሐጃጅ ዘመን በጣም የከፋ ዘመን ነው እና እንደው እባክህ ምን ትመክረናለህ አሏቸው። አነስ ብን ማሊክ ረዲየላሁ አንሁ ምን አሉ? ሰብር አድርጋችሁ አሳልፉት፣ ምክንያቱም ከዚህ የከፋ ዘመን ይመጣል አሏቸው። ከሐጃጅ የነበረበት ዘመን የከፋ ዘመን ይመጣል፣ ሰብር አድርጋችሁ አሳልፉት፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተለያየ ፈተና ይወርዳል በኡመቴ ላይ ብለዋል። ይሄኛው ፈተና ሲመጣ ሊያጠፋኝ ነው፣ በቃ ይሄን የመጨረሻ ሲል እሱም ያልፍና ከዛ በኋላ የሚመጣውን ደግሞ አይ ይሄኛው መሆን አለበት ይሄ ሊያጠፋኝ ነው ሲል እንዲህ እያለ ይሄዳል ብለው አነስ ብን ማሊክ ረዲየላሁ አንሁ ለሰዎቹ ነገሯቸው። ከዛ በኋላ ሰዎቹ ይሄ ጊዜ አለፈና የሐጃጅ ጊዜ አልፎ የሚቀጥለው ዘመን የነበረው የዑመር ብን አብዱልአዚዝ ረዲየላሁ አንሁ ዘመን ነበር። ዑመር ብን አብዱልአዚዝ የነበሩበት ዘመን ደግሞ በጣም ሰላማዊ ዘመን ነው፣ ምንም ነገር የለም። እንደውም ዑመር የነበሩበት ዘመን ፍትህ ከመኖር የተነሳ በዛች ሁለት ዓመት ከምናምን ውስጥ ሱብሓነላህ፣ በጣም የሚገርመው ነገር ተኩላና በግ አብረው አንድ ላይ ውሃ ሲጠጡ ነበር። የዑመር መሞት የታወቀው ተኩላና በግ አንድ ላይ መጠጣት ሲያቆሙ ቀን ነበር። ተኩላው በጓን ማባረር ሲጀምር ዑመር ሞቷል ማለት ነው አሉ ሰዎች። ሱብሓነላህ፣ ምን አይነት ፍትህ ያለበት ዘመን ቢሆን ነው አላህ ሱብሓነሁ ወተዓላ በረካውን ከማብዛቱ የተነሳ በሳቸው ዘመን ተኩላና በግ አንድ ላይ ውሃ የሚጠጡት? ሰዎች እያዩ ይገረሙ ነበር። ይሄ ዘመን ነው እንግዲህ ቀጥሎ የመጣው ዘመን። ሱብሓነላህ፣ አንዲት የጎመን ዘር ፍሬ የቴምር ፍሬን አክላለች በዑመር ዘመን። በረካ አላህ ሰጥቷት ማለት ነው። ለምን? እሳቸው የነበራቸው ፍትህ ህዝብ ህብረተሰቡ ላይ የነበረው ፍትህ፣ ህብረተሰቡ እርስ በርስ የነበረው መዋደድ፣ መፋቀር፣ አንዱ ለአንዱ ማሰቡ፣ እነዚህ ነገሮች ጠቅላላ ሱብሓነላህ አላህ ዘንድ ጥሩ ነገር አስገኝተው ያቺ ጎመን ዘር ፍሬ እንኳን የቴምር ፍሬ አክላለች። ሱብሓነላህ። ታዲያ ምን አሉ ሰዎች? ጥያቄ ጠየቁ። አነስ ብን ማሊክ ቀጥሎ ከዚህ በኋላ የሚመጣው ጊዜ የበለጠ አስከፊ ነው የሚሆነው፣ ሰብር አድርጉ ያለን አልገባንም፣
ለምንድን ነው ብለው እንደገና ዑለማዎችን በዘመኑ የነበሩትን ዑለማዎች ጠየቁ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ እንዲህ ብሎን ነበረ፣ ነገር ግን ይሄው አሁን ደግሞ የመጣው ዘመን ጥሩ ዘመን ነው፣ እንዴት ነው ከፋም ይሆንበት ብለው ሲሏቸው ዑለማዎቹ በዘመኑ የነበሩት ምን አሉ? ሱብሃንአላህ። አሁን ሰሃባዎች ታያላችሁ፣ አንድ ሰሃባ አለ? አይ ማንንም ሰሃባ የለም፣ ሁሉም አልፈዋል። ከዚህ በላይ ከፋ ነገር አለ አሏቸው። ሱብሃንአላህ። ሐጃጅ የነበረበት ዘመን ሰው የሚገልበት መጥፎ ዘመን ቢኖርም ሰሃባዎችን ማጣቱ ግን የከፋ ዘመን ነው አሏቸው። አንድም ሰሃባ የለም። ነብዩን ሰለላሁ ዐለይሂ ወሰለም በአይኑ ያየ ሰሃባ ዛሬ አታገኙም። በረካ ይኖራችሁ ነበር እናንተ እነሱን ብታገኙ አሏቸው። ሱብሃንአላህ ሱብሃንአላህ። ፍትህ ምን ያህል እንደሆነ አያችሁ። አላህ ሱብሃነሁ ወተዓላ ከሚጠቀሙት ያድርገን። አላህ ሱብሃነሁ ወተዓላ በረካን ከሚያገኙት ያድርገን። እንግዲህ አላህ ሱብሃነሁ ወተዓላ በጣም ብዙ ነገር አስተምሮናል። ነብዩም ሰለላሁ ዐለይሂ ወሰለም ብዙ ኸይር ነገር ጥለውልን አልፈዋል። ዛሬ ግን መብቃቃት ነው ያቃተን። እነዚህ ምንብቃቃባ የምንላቸውን ነገሮች ለምንድን ነው ፍርሃት የሚኖርብን ውስጣችን? ለምን ሸይጣን ይመጣና በድህነት ያስፈራራናል? አላህ ሱብሃነሁ ወተዓላ አውጣ ይላል፣ ሸይጣን ይመጣና በዚህ በኩል ለምን ታወጣለህ? ነገ እኮ ልጆችህ ይራባሉ፣ ሚስትህ እንዴት ትሆናለች? እያለ መጥፎ ነገር ስለሚያስታውሰን እጃችን እንቆጥባለን። ከዛ በኋላ ምን ይሆናል? ሱብሃነላህ፣ አናወጣም። አላህ ሱብሃነሁ ወተዓላም ደግሞ እኛ ላይ አያወጣም። ጊዜ እየጠበበ ይመጣል። አሁን አርብ ሆኖ አሁን አርብ ይሆናል፣ አሁን ሰኞ ሆኖ አሁን ሰኞ ይሆናል። ሱብሃነላህ፣ ምንድን ነው ጊዜው የሚፈጥነው እንላለን። ተመልከቱ፣ ከዚህ ተነስቶ አንድ ሰው ከአሜሪካ በአውሮፕላን በአንድ ጊዜ በፈጣን አውሮፕላን ኢትዮጵያ ደርሶ ምሳውን ወይም ቁርሱን ሊበላ የሚችልበት ወይም ለንደን ሄዶ ቁርስ ሊበላ የሚችልበት ዘመን ላይ ደርሰናል። ጊዜ በጣም እየጠበበ ነው የመጣው። በረካው ተነሳ። በረካው የተነሳው ግን እኛ በምንሰራው ወንጀል ነው። መሬት ራሱ የያዘችው ድሮ የያዘችውን ነገር ነው። ሰማይም የያዘችው ድሮ የያዘችውን ነገር ነው። ነገር ግን ምንድነው እኛ ቀልብ ውስጥ የያዝነው ነገር የተበላሸ ነገር ስለሆነ አላህ ሱብሃነሁ ወተዓላ በረካውን ከላያችን ላንስቶብናል። አላህ በረካቸው እንደገና መልሶ ከሚያገኙት ያድርገን። አንቆጥበው፣ አንያዘው፣ እንልቀቀው። እስቲ ኸይር ነገር እንስራ፣ ለሰዎች እናስብ። አንድ ሐዲስ ላስታውሳችሁ። ሁለት ሰሃባዎች ባልና ሚስቶች ናቸው። ቤታቸው እንግዳ ይመጣባቸዋል። የሚበላ ነገር ግን የላቸውም። በጣም ትንሽ ነገር ነች ያለቻቸው። ሱብሃነላህ። ከዛ በኋላ ባል ሚስቱን ወደ ጓዳ ይወስዳትና ምን ይሻላል? ምንም ነገር የለም አይደለም? አዎ፣ በቀቺ ያለችን እች ነች፣ ግን መብላት አለበት፣ እንግዳው መከበር አለበት፣ ማብላት አለብን ብለው አሰቡ። ሱብሃነላህ። ከዛ በኋላ ባል ምን አለ፣ ልጆቹን የሆነ ነገር እያልሽ አስተኛቸው፣ ምግብ እንደሚደርስ አስመስለሽ አስተኛቸው እና ከዛ በኋላ እኔና አንቺ እንቀርባለን። መርሐባ። እሷም ተስማማች። ሱብሃነላህ። ልጆቹ እንደምንምላ አታላ አስተኛቻቸው ባዶ ሆዳቸው። ከዛ በኋላ እንግዳው ጋር ቀረቡ። ምግብ አቅርቢ አላት። እንግዳው ምን አላት፣ ምግቡን ስናቀርብ እኔ ፋኖሱን አጠፋዋለሁ አላት። ከዛ በኋላ ጨለማ ይሆናል። በጨለማ አንቺም ምትበይ መስለሽ ዝም ብለሽ አስመስይ፣ እኔም አስመስላለሁ፣ እንግዳችን ይበላል። አላሁ አክበር። ማን ነው እንደዚህ የሚያደርግ በአሁኑ ጊዜ? ወላሂ ካለን ላይ አንሰጥም እኮ ካለን ላይ እኛ አላህ ከሰጠን ላይ አንሰጥም። ለመስጠት እኮ በቃ መከራችን እየበላን ፋኖሱ ጠፋ ብላ እያሉ እያንኳኩ በጨለማ የሚበሉ መስለው ያንን እንግዳቸውን አበሉትና አሳደሩት። ነቢዩ ሰለላሁ ዐለይሂ ወሰለም በሚቀጥለው ቀን ሲያገኟቸው አላህ ተደሰተባችሁ፣ ምን አይነት ስራ ነው የሰራችሁት አሏቸው። አላሁ አክበር። በሰራችሁት ስራ አላህ ስብሓነሁ ወተዓላ ተደሰተባችሁ። ሐቅ ላይ የነበሩ ሰዎች ነበሩ። ውሸት የሚባል ነገር የለማ፣ ሐቅ ላይ ነው በቃ ሁሉ ነገር። እንግዳ ማብላት አለብን፣ እናበላለን። ይሄን ማድረግ አለብን፣ ይሄን እናደርጋለን። በሐቅ ላይ የነበሩ ሰዎች ነበሩ። ለዚህ እኮ ነው አላህ ሱብሃነሁ ወተዓላ ሁሉንም ነገር በረካ ያደረገላቸው። ኢማሙ ሻፊዒ አላህ ይዘንላቸውና ምን ይላሉ? ከሰሃባዎች ላይ የፈለግከውን ያህል ሺህ ብር ማውጣት ትችላለህ። እንደፈለገው ሚሊዮን ብጠይቃቸው ካላቸው ይሰጡሃል፣ ምንም ጥያቄ አያበዙ። ጊዜ ግን አንዲት ደቂቃ አታገኝም ከነሱ ላይ። ጊዜያቸውን በትክክል ይጠቀሙበታል። ሐሰን አልበስሪ አላህ ይዘንለትና ምን ይላል? በነገራችን ላይ ሐሰን አልበስሪ ምን ይላሉ? በሌላ ንግግራቸው፣ ምርጥ በሆነ ንግግራቸው ሐሰን አልበስሪ ነቢዩ ሰለላሁ ዐለይሂ ወሰለም ቤት አይደለም ያደጉት። ሐሰን አልበስሪ ዱንያ ሶስት ቀን ነች ይላሉ፣ ትናንት፣ ዛሬና ነገ። ሱብሃነላህ። እኔ ላይ ደግሞ በዚህ ላይ ጨምሬ የምንላችኋለሁ፣ ትናንትና የሻገተ ዳቦ ሆኖ ሄዷል፣ ነገ ደግሞ የተስፋ ዳቦ ነው። እናገኘዋለን እናገኘውም አናቅም። ያለችን ዛሬ ነች፣ ትኩሷን ዳቦ ምንበላባት። ሐሰን አልበስሪ ስለ ሰሃባዎች ተጠየቁ። ሰሃባዎች ምን ይመስሉ ነበር ብለው ሰዎች ጠየቋቸው። ሐሰን አልበስሪ አላህ ይዘንላቸውና ምን አሉ? ሰሃባዎች ዱንያቸውን አፍርሰው አኼራቸውን ገንብተዋል። እናንተ ዱንያችሁን ገንብታችሁ አኼራችሁን አፍርሳችኋል። እነሱ
ካፈረሱት ወደ ሰሩት ለመሄድ አይፈሩም ነበር እናንተ ግን ወደ አፈረሳችሁት ለመሄድ ተፈራላችሁ አለ ሱብሃንአላህ ይሄ እንግዲህ በሳቸው ዘመን የነበረውን ሰው ሲመክሩ ነው አሁንስ ቢመጡ ዱንያችንን ገንብተን አኺራችንን ካፈረስን እኮ ቆይተናል ምን ይሰራ ነው ምን ያስተላልፍ ነው ነገር አለና ነው ሱብሃንአላህ አላህ ሱብሃነ ወተዓላ ብቻ በእዝነት አይውየን ሰሃባዎቹ ካፈረሱት ወደ ሰሩት ወደ ገነቡት መሄድ አይከብዳቸው እቺ ህይወት ማለት ዱንያ ማለት እንደ ጉዞ ነው ይችላል ዑለማዎች ብልጥ የሆነ ሰው ሻንጣውን ይሞላባታል ብልጥ ያልሆነ ሰው ግን ሻንጣውን ክፍት አድርጎ ዛሬ አንድ ነገር ሲከት ቆይ ነገር ሲል ሞት ይጠልፈውና ባዶ ሻንጣውን ይዞ ይሄዳል ስለዚህ ስንቃችንን ካሁኑ ጀምሮ ማዘጋጀት አለብን በእውነት ላይ ተመሰረተ ህይወት ለመምራትን ሞክር እውነተኞች እንሆን ሀቅ ብቻ እንናገር ውሸት የሚባለውን ነገር እስቲ እናጥፋው እናርቀው ሱብሃንአላህ ምክንያቱም ውጤቱ መጥፎ ነው የሚሆነው አንዲት ቀለል ያለች ታሪክ ልንገራችሁ ሶስት ተማሪዎች ነበሩ ትምህርት ቤት ፈተና ሳያጠኑ ቀሩና በፈተናው ቀን መቅረት ፈለጉ እና ምክንያት ፈልገው በፈተናው ቀን ቀሩና ዳይሬክተሩ ይጠይቃቸዋል ምን ሆናችሁ ነው የቀራችሁት ለፈተናው ሲላቸው አይ ራቅ ያለ ቦታ ሄድንና በአጋጣሚ ሰርግ ነበረ ከሰርጉ ስንመለስ መኪና ጎማ ፈነዳብን እና እንደምታዩ ይሄው ልብሳችንም ይሄው ዘይት በዘይት ሆኗል ብለው የውሸት ዘይት ቀብተው ለቅልቀው ነበር የቀረቡትና ይሄው እንደምታዩ ልብሳችንም ተበላሽቷል አ ጎማ ፈንድቶባችሁ ነው በቃ ችግር የለም እንግዲያውስ ከሁለት ቀን በኋላ ፈተናውን መልሳችሁ ተወስዳላችሁ እስከዛ አጥኑ አላቸው እሺ ያሉ ሶስቱም አጠኑ የሚያጠኑትን ያህል ከሁለት ቀን በኋላ ፈተናው ሊወስዱ ትምህርት ቤት ይመጣሉ ትምህርት ቤት ሲመጡ ዳይሬክተሩ ይመጣና ተዘጋጅታችኋል አው ኦኬ እንግዲያው ሲልና ሶስቱንም የተለያየ ክፍል ያስቀምጣቸዋል ሶስቱንም የተለያየ ክፍል ያስቀምጣቸውና ለሶስቱም ጥያቄዎች ይሰጣቸዋል ጥያቄ ሁለት ጥያቄ ነው ከዛ በላይ አልነበረው ይሄን ጥያቄ ከመለሳችሁ ፈተናውን ታልፋላችሁ አላችሁ ሶስቱም የተለያየ ቦታ ነው የተቀመጡት ወረቀቱ ፊት ለፊታቸው ቁጭ ብሏል የመጀመሪያው ጥያቄ ምን ይላል ስምህ ማን ነው ይላል ቀላል ነው እሱን ሞላ ማለት ነው ሁለተኛው ጥያቄ ምንድነው የሚለው የትኛው ጎማ ነው የተነፈሰው የፊቱ ነው ምርጫው ላይ የኋላው ነው የቀኙ ነው የግራው ነው ይላል ሱብሃንአላህ ለሶስቱም የጥያቄ ተሰጥቷቸዋል ነገር ግን ችግሩ ምንድነው የፈጠሩት ታሪክ ስለሆነ ውሸት ስለሆነ ሶስቱም የተለያየ መልስ ነው የሚሰጡት የውሸት ክፋቱ ባልጠበቀው ጊዜ አጋልጦ መጥፋቱ ነው የሚባለው ስለዚህ ሱብሃንአላህ እነዚህ ልጆች ፈተናውን ወደቁ ሌላ ጣጣ ላይ ገቡ ማለት ነው ሰሃባዎቹ በሐቅ ላይ ተመሰረተ ኑሮ ነበር የሚኖሩት በረካውን አላህ ያበዛላቸው ነበር በረካ ሲበዛልን والله ነው ማለት በረካ ያለው ነገር እኮ እንዴት አይነት ኑሮ መሰላችሁ የምትኖሩት በረካ ያለው ኑሮ ስኖሩ እስቲ አስተውሱ ወደ ኋላ ተመለሱና እናትና አባቶቻችን የነበራቸውን ህይወት እነሱም ከመያወሩላችሁ እናንተም ከደረሳችሁበት እኛ ያለንበት ህይወት አሁን ይሄ ጊዜ በጣም ትልቅ ልዩነት የለው እናትና አባታችን እኮ 10 ምናምን ልጅ እኮ አስተዳድረዋል አሳድገዋል እኮ 10 ምናምን ልጅ ሲያሳድጉ እኮ በመንድነው ደሞዙ በቂ እኮ ሆኖ አይደለም والله ነው ማለት በረካ ስለነበረው እኮ ነው እኔ ኢትዮጵያ በነበርኩበት ጊዜ ዛሬ አመት ዛሬ 2 አመት አካባቢ አንድ ሼክ የነገሩኝ እንደው አረሳም አንጠየቅኳቸው ለምንድነው እንደዚህ ይሄ ዘመን የተበላሸው ለምንድነው በረካውስ የጠፋው በየጠየቅኳቸው ሱብሃንአላህ ምን አሉኝ ስማ ልጄ ድሮኮ እናትና አባቶቻችን አሉሳቸውም ትልቅ ናቸው ድሮኮ እናትና አባቶቻችን ዱዓ ሲያደርጉ እዛታች ያሉት ወይዘሮ አሚና የሚባሉት ሴትዮ ዱዓ ሲያደርጉ ያ አላህ መንደሩንም ሰላም አርግልኝ አገሩንም ሰላም አርግልኝ ይሄንን ዱዓ ቀኑን ሙሉ ነው የሚያርጉት ቡና በጠጡ ቁጥር በዚህ በኩል ያሉት ደግሞ ቲየ ኸዲጃ የሚባሉትም ሴትዮ ይሄንን ዱዓ አደርጋሉ በዛ በኩልም ሀጂ ዑመር ያረጋሉ በዛው በኩልም ሌላ ሰው ያደርጋል ጠቅላላ መንደር ውስጥ ያለው ሰው በሙሉ ለሱ ለቤተሰቡ ለመንደሩና ለአገሩ ለዓለም ሁሉ ዱዓ ያደርጋሉ ለምን አላህ አይስማቸው ታዲያ በረካ ያረግበታል የቡና ቁርስ ተብሎ የሚሰጠን ቂጣ ታስታውስታላችሁ ለስንት ሰው ይበቃ ነበር ሱብሃንአላህ በረካ አለው አላህ ሱብሃነ ወተዓላ በረካ አርጎበታል ስለዚህ እነዛ ሰዎች ሄዱ አሁን ያለው ትውልድ ሰላቱን ከሰገደ በኋላ እጁን እንኳን አንስቶ ዱዓ ለማድረግ ቶሎ ነው ረበናቲና ፊ ዱንያ ሐሰና ሩጫ ነው ምንድነው ሲባል ቸኩላለሁ የምትቸኩልበትን ነገር እኮ አላህ ሱብሃነ ወተዓላ እኮ ሊያሰናክልብ ይችላል የወሎ ሰው ምን ይላል የወሎ ሸኾች ምን ይላሉ አላህ ሲቆጣ ልምጫ አይቆርጥም ያደርጋል እንጂ ነገሩ እንዳይጠም ይላሉ የምትሄድበትን ነገር እኮ አላህ ሊያሰናክልብ ይችላል ስለዚህ በረካ እንድናገኝ ሐቅ ያለው ኑሮ
እውነተኛ ኑሮ እንኑር። ስለ በረካ የተሰጠው ምሳሌ ደግሞ ምንድነው መሰላችሁ? ስብሃንአላህ በግ ከሁለት በላይ አትወልድም። በግ ሁለት ነው የምትወልደው ወይ ሶስት። ግን በግ ዓለም ላይ በጣም የምትታረድ እንስሳ ነች። ውሻ 10 ትወልዳለች። ውሻ አትበላም አትታረድም። በግ ግን ስብሃንአላህ እየታረደች እየተበላችም ዓለም ላይ የምትበዛው ግን በግ ነች ከውሻ። አይገርማችሁም? ስብሃንአላህ አላህ ሱብሃነሁ ወተዓላ እንዴት አድርጎ በረካን እዛ ላይ እንዳደረገበት የሚያሳዩን ነው። አይሻ ረዲየላሁ ዐንሃ ስትናገር ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለም በአብዛኛው በቴምርና በውሃ ነበር የሚኖሩት አለች። ቤታችን ስንዴና ገብስ እንኳን ኖሮን አያውቅም፣ በጣም ረዥም ጊዜ ነው የሚሆነው አለች። ስብሃንአላህ ተምርና ውሃ ከዚህ በላይ አልነበራቸውም። ስለዚህ ጀማ ጥያቄው የሚሆነው ምንድን ነው? እነዚህን በረካዎች መልሰን እንድናገኛቸው በሀዲሱ እንሄዳለን ወይስ በፖሊስ መመለስ አለብን ነው? ይሄ ራሳችን የምንመልሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ይመጣል አሉ። ጊዜ ይመጣል፣ ሰውየው ቤተሰቦቹ፣ ልጆቹና ሚስቱ ይሄን አርግ ይሄን አርግ ይሄን አርግ ይሄን አርግ ብለው ከመጨቅጨቃቸው የተነሳ ወደ ኩፍር ያስገቡታል አሉ። ሱብሃንአላህ ኩፍር ውስጥ ይገባል። እንዴት ነው ኩፍር ውስጥ የሚገባው ብለው ሰሃባዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። እሷም ሚስቱም ስትጨቀጭቀው ልጆቹም ሲጨቀጭቁት አላደረክልንም፣ ይሄን ማድረግ አለብህ፣ ይሄን ማድረግ አለብህ፣ ይሄን ማድረግ አለብህ እያሉ እላዩ ላይ ጫንቃው ላይ ሲያበዙበት ኑሮ ጥብብ ትለውና የእነሱን ፍላጎት ለማሟላት ብሎ ሐራም ውስጥ ይገባል፣ ሪባ ውስጥ ይገባል፣ ሐራም ውስጥ ይገባል። ታዲያ ምን ላድርግ ይላል። እኔ ልጆቼ መርዳት አለብኝ፣ ሚስቴ እንዲህ ማድረግ አለብኝ እያለ ሐራም ላይ ወድቅና ከዛ ከሐራም መውጣት ያቅተውና በፊት ያደረጋቸው የነበሩ ሙስሊሞን የተገበራቸው የነበሩ ነገሮችን በሙሉ ስለሚተዋቸው ቀስ እያለ ኢማኑ ከላዩ ላይ ግፍፍ እያለ ኩፍር ውስጥ ይጥለዋል አሉ። አላህ ይጠብቀን፣ አላህ ይጠብቀን። አንዳንዴ አሁን እናንተ ያለንበት ዘመን ነው አትሉም? እስቲ ልጆች ያሏችሁ እንኳን ራሳችሁ ተመልከቱ። ልጆቻችሁ መጀመሪያ ስልክ ይገዛልኝ ነበር ጥያቄያቸው፣ ከዛ በኋላ አይፎን መሆን አለበት እያደገ መጣ አይደለም። አይፎን 5 6 6 ምናምን እየተባለ አሁን አይፎን 11 ምናምን አልፈናል። ያ ካልተገዛለት ደግሞ መውደድህን የምትገልጽበት እንኳን አይመስለውም ልጅ። ተመልከቱ፣ ይሄ ሁሉ ጫና የሚመጣው እናትና አባት ላይ ነው። ከዛ በኋላ ምን ሆነ? የልጆችን ፍላጎት ለማሟላት ብለን መጥፎ ነገር ውስጥ እንወድቃለን። ከዛ በኋላ ኪሳራ ይሆናል ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ያንን ነገር እንዲያነሳልን ጥንቃቄ ማድረግ አለብን። በረካ ማለት በትንሽ ሰበብ ብዙ ጥቅማ ጥቅሞችን ማግኘት ማለት ነው። በረካ ማለት በትንሽ ሰበብ ብዙ ጥቅማ ጥቅሞችን ማግኘት ማለት ነው። ኢትዮጵያ እየነበርኩ ሌላው የገረመኝ ነገር ደግሞ ያየሁት አንድ ምን እንደሆነ ታውቃላችሁ? ይህንን ነገር ስል ግን ንግዱ መነገድ የለበትም እያልኩ አይደለም፣ አደራ። ውጭ ወጥታችሁ ቡና ስትጠጡ የመንገድ ላይ ቡና 5 ብር ነው። ውጭ እንጀራ ስገዙ 6 ብር ነው። ሱብሃንአላህ። ያንኑ ቡና ግን በ12 ብር በ10 ብርም ቡናውን ገዝታችሁ ቤት አፍልታችሁ ስትጠጡት ግን 10 ሰው ይጠጣዋል። እንጀራም ደግሞ እንደዛ 10 ኪሎ 15 ኪሎ የሚሆን ቤት ተፈይቶ መጥቶ ሲበላ ብዙ ሰው ይበላዋል። ይህንንም ጠየቅኳቸው፣ እኛን ሼክ ምንድን ነው ይሄ ነገር አልኳቸው። አላህ ስብሃነሁ ወተዓላ ኢትዮጵያ ውስጥ አሉ በረካውን ቤት ውስጥ አድርጎታል፣ ውጭ ያለውን በረካ አንስቶታል። ለምንድን ነው ውጭ ያለው ህብረተሰብ አብዛኛው ነጋዴው በሐራም ላይ ስላለ፣ አብዛኛው ነጋዴ ሐራም ላይ ስላለ አላህ ስብሃነሁ ወተዓላ የውጭውን ንግድ እንዳለ በረካውን አንስቶባቸዋል። ለዚህ ነው አንድ ቡና በ5 ብር ውጭ እንድጠጣ የሚያደርግ። ያንኑ ቡና ግን ቤት መተስታፈለው ለ10 ሰው የሚበቃው ለዚህ ነው አሉ። ሱብሃነላህ። በረካው ቤት ውስጥ ነው ያለው። ለምን? ዱዓ አላ። በፊትም ቢሆን እናትና አባቶቻችን ያደረጉልን ዱዓ አላ፣ ሼኮቻችን ያደረጉልን ዱዓ አላ። አላህ ስብሃነሁ ወተዓላ ያንን እኮ ይሰማል፣ አይጥልም። ስለዚህ ያንን ነገር እንድናገኝ አንደኛ ከወንጀል ራሳችንን መጠበቅ አለብን። የምንሰራቸውን ስራዎች ንግድ ላይ ያለን ሰዎች ጥንቃቄ ልናደርግ ይገባል። ወላሂ ብሎ ምሎ እኮ ነው የሚያጭበረብር። እኔ ከሰው የሰማሁትን አይደለም ራሴ። ወላሂ አንድ ታብሌት ነበረችኝ፣ እሷን ልሸጥ መርካቶ ሄጄ ሱብሃንአላህ፣ ወላሂ እንደው በአላህ ይሁንብኝ ብሎ ምሎ፣ ቆይ እሺ በቃ ግድ የለም ከኔ ጋር የነበረው ሰው ቆይ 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 ብለህ ነው። ሌላ ቦታ ስንሄድ ሌላ ተቃራኒ ሆኖ ነገር አገኘነው። እሱ ካለ ለምንድን ነው እንደዚህ ያለው? በጣም ስለተናደድኩኝ ተመልሼ የመጣውና አንተ እንዴት አላህን አትፈራም እንደዚህ ብለህ እኮ ብለኝ አልኩት። እና አለ ምንም አይመስላቸውም። እና ተመልከቱ እንግዲህ ያለንበትን ቦታ ሱብሃንአላህ። ስጁድ እዚህ ላይ ስላሳምርን አይደለም፣ ጺማችን ስለረዘመ አይደለም፣ አስተካክለን ሁሉ ነገር ማሻአላህ ንግግራችን ስላማረ አይደለም። የምንሰራው ስራ ግን አላህን የሚያስቆጣ ከሆነ በረካውን አይደለም እኛንም ያነሳናል። ለምን? የሚሰራው ስራ
ይህ ብቻ አለም አንድ ቀን እንደውም ከአንድ ጎረምሳ ጋር ወላሂ በዚህ ልጣላ ነበረ። ያው አላህ ብቻ መቼም አትጣላ ሲለኝ ዞር አልኩ። ታክሲ ላይ ሰልፍ እየተሰለፈ ነፍሰ ጡር ነች ልጅቷ፣ ወላሂ መጥቶ ገፍትሮ አትገባ ሰው ላይ ሰው ነው የያዛት ልትወድቅ ብላ። እንዲህ ምን ነካህ አንተ አልኩት። ምንድን ነው አለኝ። እንዲህ ነፍሰ ጡር እኮ ነች እና ብትሆንስ? ሁሉም ጮኸ፣ ግን በቃ ሊጣላኝ ሆነ። እኔም ልደበደብ ነበር ማለት ነው። ወረድን እኔና አንድ የሆነ ልጅ ወርደን፣ በቃ ልጅቷን ግቢና አንቺ ቁጭ ያልናት። እንደዚህ አይነት ስራ እየተሰራ አላህ ስብሃነ ወተዓላ እንዴት ነው የማይናደድብን? እናትና አባቱ የማይከበርበት ዘመን ላይ ነው ያለ። እናትና አባት የሚከሰሱበት ዘመን ላይ ነው ያለ። ነው በረካ አይደለም፣ ሌላም ነገር ይነሳብናል። ሱብሃነላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምናሉ፣ አንድ ሰው በሐላል ወጥቶ ጠዋት በሐላል ሰርቶ ደክሞት ቤቱ ሲገባ አላህ ስብሃነ ወተዓላ ላዩ ላይ ያለውን ወንጀል በሙሉ ያራግፍለታል ብለዋል። ከዚህ የበለጠ ምን አለ? በሐላል ወጥቶ በሐላል ሰርቶ በሐላል ደክሞ ቤቱ ሲገባ ሁሉን ነገር አላህ ወንጀሉን ከላዩ ላይ ያረግፍለታል ብለዋል። ወንጀላችንን አላህ ከላያችን ላይ ያርግፍልን። አሁን ችግር የሆነው ምንድን ነው? ሁኔታዎችን ዘበራረቅን፣ በረካው ጠፋ። ሁኔታዎች ዝብርቅርቅ ሲሉ እዚህ ጋር መቀመጥ የነበረበት ነገር እዚህ ጋር ይቀመጣል፣ እዛ ጋር መሆን የነበረበትን ነገር እዚህ ጋር። አሁን አይታችኋል አንዳንድ ቪዲዮዎች እንደው ሲለቀቁ አብረው መሆን የሌለባቸው የምንላቸው እንስሶች እኮ አብረው ነው ያሉት እኮ። አይጥ ድመትን ስታባርር ታያላችሁ፣ ተገላቢጦሽ ሆኖ ማለት ነው። ተገላበጠ ሁሉ ነገር። ለምን? የምንሰራው ስራ፣ የሰው ልጆች የምናረገው ነገር። አንዲት ግመል ትንሽ ግመል ነች፣ እናቷን ትጠይቃታለች። ለምንድን ነው ሻኛችን እንደዚህ ያበጠው አለቻት። እኛ የበረሃ ግመሎች ስለሆን በረሃ ላይ ስለምንሄድ ውሃ ማጠራቀም እንድንችል ነው አለቻት። ትንሽ ቆየችና ይቺ ትንሿ ግመል እሺ፣ ለምንድን ነው እግራችን ደግሞ መሬቱ እንደ ሰፊ የሆነ መዳፋችን አለቻት። እኛ በረሃውን እያቋረጥን የምንሄድ ግመሎች ስለሆንን በረሃውን ለመያዝ እንዲመቸን ነው አለቻት። እሺ። ትንሽ ቆየችና አሁንም ይቺ ትንሽ ግመል ለምንድን ነው አይናችን ይሄ ሽፋሽፍቱ ረዥም የሆነው ብላ አለቻት። የበረሃ ግመሎች ስለሆንን አቧራ ሲመጣ እንዲከላከልልን ነው አለች። ትንሿ ግመል ምን አለች? ታዲያ የበረሃ ግመሎች ከሆንን ዙ ውስጥ ምን እንሰራለን አለቻት። አላሁ አክበር። የሰው ልጅ የሰራውን ስራ እያችሁ እናት ምንም የምትመልስበት ነገር አይኖራትም። አስተማሪ ነው። የበረሃ ግመሎች ከሆንን ዙ ውስጥ ምን እንሰራለን? ነገሮችን ዘበራረቅ ናቸው። አሁን ችግር የሆነው ምን እንደሆን ታውቃላችሁ? ሁሉም ድሮ ከነበረው ዘመን እኮ የበለጠ ጥሩ ጥሩ ነገሮች ያሉበት ጊዜ እኮ ነው ያለ ነው። ግን ነገሮች ቦታቸውን አልያዙ። በሐዲሱ ሳይሆን በፖሊሱ መመለስ ያለብን ነው ይመስለኝ። ጋብቻ አለ፣ ትዳር የለም። ቤት አለ፣ መኖሪያ ቤት የለም። ወንድ አለ፣ አባት የለም። ሴት አለች፣ እናት ግን የለችም። አያቸው አይደለም? አሁን ችግር የሆነ ይሄ ነው። ሱብሃነላህ። ወንዱም ትክክለኛ አባት ቢሆን፣ ሴቷም ትክክለኛ እናት ብትሆን፣ ሴቷም ትክክለኛ ሚስት ብትሆን፣ ወንዱም ትክክለኛ ባል ቢሆን፣ ቤቶቻችንም መኖሪያ ቤቶች ብናረጋቸው፣ ጋብቻውን ትዳር ብናረገው፣ ልጆቻችን በምን አይነት መልኩ ተቀርጸው ያድጋሉ? ሐራም የሆነ ነገር ወደ ቤት ይዘን ባንመጣ፣ በሐላል ብቻ ለማኖር ብንሞክር፣ እንዴት አይነት ህይወት ነበር የምንኖረው? ስለዚህ በረካውን ለማምጣት አሁንም ከወንጀል መጽዳት ይጠበቅብናል እላለሁ። አንዲት ታሪክ ነግራችኋለሁ። ኢንሻአላህ ወደ መጨረሻው ላይ እየደረስኩ ነው። ዛሬ ፕሮግራሜን ባሳጥረውም አፉ በሉኝ። ምክንያቱም እዚህ አሜሪካ ውስጥ አዋጅ ታውጇል። እኛ ያለንበት ከተማ ከስምንት ሰዓት ማታ በኋላ መዘዋወር ክልክል ነው ያለ ፈቃድና፣ ኢንሻአላህ በተቻለኝ መጠን ያው እናንተም ብለን ነው እንግዲህ የመጣ ነው። ወንድሜ ሀጎስም ማሻአላህ ከኔ ጋር አለ። እሱም እየደከመ ነው። ለእሱም ዱዓ አድርጉለት። እህታችን ሱዓድም እንደዚሁ። ሁላችሁም በያላችሁበት ዱዓ እንድታደርጉላት ጠይቃለሁ። ባል አንድ ጊዜ ምን አረገ መሰላችሁ? ሱብሃነ ለሌላው ማሰብ አለብን በሚለው ነው ይህን ታሪክ ምነግራችሁ። ለሌላው ስናስብ አላህ ለኛ ያስብልናል። ሚስቱን ይመጣና አንድ ቀን ከረዥም ጊዜ ትዳር በኋላ ልጅ አላቸው። ትዳራቸው ትንሽ የተናጋ ነበር። ቤት እንጂ መኖሪያ ቤት አልነበረም ቤታቸው። እሱም ወንድ እንጂ አባት አልነበረም፣ እሷም ሴት እንጂ እናት አልነበረችም። ለልጃቸው ሲሉ አብረው ይኖራሉ። መጨረሻ ላይ አንድ ቀን ባል ምን ይላታል? ፍቺ እፈልጋለሁ አላት። እንዳልሰማች ዘጋችሁ። እንግዲያውስ አንቺ የፈለግሽውን በይ እንጂ ነግሬሻለሁ፣ ፍቺ እፈልጋለሁ። እኔ መፋታት አለብን፣ በእነዚህ ሁኔታ መቀጠል አንችልም ይላል። ከዛ እሷ ምን ትላለች? እሺ ትንሽ ጊዜ ስጠኝ፣ ችግር የለም አለችው። እሱ
በቃ ይሄን ፍቹን ያረጋጋ ጠግዜ ከሌላ ሴት ጋር ግንኙነት ይጀምራል ከሌላ ሴት ጋር ግንኙነት ጀምሮ ይመጣና ሁሉ ይምላታል የፍቹን ነገር እንግዲህ ያስብበት አላት አንድ ቀን ምን አለችው በፍቹ ምስማማው አንድ ነገር ካደረክ ብቻ ነው አለችው ምንድነው አላት ለአንድ ወር በፊት ስንጋባ ታደርገኝ እንደነበረው ከበር ላይ የተሸከምከኝ መኝታ ቤት ተታስገባኛለ ይሄን ካደረክ ወር መጨረሻ ላይ ፍቹን አጽድቅልሃለሁ ችግር የለም ፈርማለሁ አለች ምን ችግር አለ አለ እሺ የመጀመሪያው ቀን ስምምነት ተደረገ ሄዶ ለዛችኛውም ነገራት ምን አይነት ሚስት ነው ያለች አለችው ምንም አይደለም ማረግ አለብኝ አለ የመጀመሪያው ቀን ሚስቱን ይሸከማትና ወደ መኝታ ቤት ሳይደርሳት ከበደችኝ አለ ግን ማድረስ ላለበት አደረሰ በሁለተኛውም ቀን እንደዚሁ ስምምነት ነውና ተሸክሟት መኝታ ቤት በር ላይ ሲያደርሳት ትንሽ ከትናንቱ ትንሽ ቀለለችኝ አለ ልጅ ይሄንን ይመለከታል በጣም ደስ አለው በሶስተኛው ቀን ልጅ መጣና አባዬ ማኝ ተሸከምና መኝታ ቤት አድርሰታ አሁንም ሰዓቱ ደረሰ ይለዋል በሶስተኛው ቀን እየተሸከምኳት አደረስኳት አለ እንዴ ያደረኩኝ 15ኛው ቀን ላይ ሲደርስ ይድሮ ትዝታ መጣብኝ አለ ሱብሃንአላህ ሚስቱን አቅፏት ይዟት ስለሚገባ ማለት ነው የነበረን ህይወት ያንን ጣፋጭ ጊዜ አስታወስኩት አለ ለምንድነው ፍቺ የፈለኩት ይሄ ነገር መቅረት ነበረበት እኮ ምን ነካኝ ቸኮልኩ የሚል ነገር ውስጥ ገባሁ አለ ከዛ እየገፋው ወደ 25ኛው ቀን ላይ ሲደርስ ሚስቴ የቀለለች ይመጣች አለ አይ በቃ ለምጃታለሁ ማለት ነው ይያልኩ ለራሴ እንትኑን ሰጠው ምክንያቱን ሰጠው አለ ይሄን ይያደረኩኝ አለ 27 28ኛው ቀን አካባቢ በቃ የድሮ ነገር ጠቅላላ መጣብኝ ሽታው ልብሷም ሁሉ ነገር በፊት የነበረው ሁኔታ ተመልሶ ሲመጣብኝ ይሄ ነገር ምንድነው በቃ ይሄ ነገር መተው አለብኝ ብዬ 29ኛው ቀን ላይ ውሳኔ ወሰንኩ አለ ይሆም ለምንድነው በቃ ዲቮርሱን ይሄ ፍቹን አልፈልግም ለዛችኛውም ሄጄ ነግራታለሁ አለ ልጅ በነገራችን ላይ በጣም ይደሰት ነበር በየቀኑ አባቴ ይሄን ነገር ሲያረክ ሲያየው ማለት ነው ከዛ በኋላ ሱብሃንአላህ ለዛችኛው በ30ኛው ቀን ሄደና እኔ ፍቹን ትቻለሁ ሚስቴን አልፈታም በጣም ይቅርታ አላት እሷም በጣም አበደች ተናደደች በጥፊ መታችው ተነስቶ ሮጦ የፈለክሽውን አርጊ ብሎ እቤት መጣ እቤት መጣና ለሚስቱ ለነግራት ይገባ ቤት በቃ ፍቹን ትቻለሁ ያለ ልክ መኝታ ቤቱን ከፍቶ ሲገባ ሚስቱ ግን ወደዛኛው ዓለም ሄዳለች ሞታለች ሱብሃንአላህ ወረቀት ጠፋለት ነበር ሚስቱ እንደዛ እየቀለለች የመጣችበት ምክንያት ለካ በካንሰር ተሰቃየ ነበር ሱብሃንአላህ አላወቀም እሷ ካንሰሩን ልትነግረው ያልፈለገችው ደግሞ ልጃቸው ይጎዳል እስከ 30ኛው ቀን ህይወት እንደሌላት ዶክተሮች እንደነገሯት ታቃለች ረጂም እድሜ እንደሌላት እስከዛ ድረስ ያቆየችው ልጁ እንዳይጎዳ ስለፈለገች ጽሁፉ ላይ ማስቀመጠችለት በካንሰር ሲሰቃይ ነው የቆየሁት እኔና አንተ ስለተለያየን ምንም ልታቀልኝ አልቻልክ ነገር ግን ካንሰር ይዞኛል ብዬ አልነገርኩም አንዱ ምክንያት ይሄን ነገር አውቀህ ለልጃችን ትነግረውና ልጄ ደግሞ ይበሳጭብኛል ብዬ ነው ልጄ ትምህርቱን ይጨርስ በምን ደሞትኩ እንኳን እንዳትነግረው ሱብሃንአላህ በእንደዚህ አይነት ሁኔታ ጥላው ሄደች ግን አያችሁ ሰራችሁ ስራ ለሌላው ሰው አሰበ ለልጁ አሰበች ዛሬ ባልና ሚስት ሲጣሉ ሲጨቃጨቁ በልጆቻቸው ፊት ነው የሚጮሁት በልጆቻቸው ፊት ነው የሚያብዱት ልጅ ምን ተመሮ ያድጋል ታዲያ በልጅ ፊት ሱብሃንአላህ በፊት እንደማይተዋወቁ እኮ ነው የሚሆኑት ከዚህ አይነት ነገር አላህ እንዲጠብቀን በረካ ቤታችን እንዲገባ መጀመሪያ ግንኙነታችን እናጠንክር ከአላህ ጋር ያለን ግንኙነት ከተጠነከረ ከነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ጋር ያለን ግንኙነት ከተጠነከረ ከዛ በኋላ ባልና ሚስትም ግንኙነታቸው ይጠነክራል አባትና ልጅ እናትና ልጅ ሌላም እየሰፋ ይሄዳል ማለት ነው ሁላችንም እንዲህ ያደረግን ከመጣን ህብረተሰቡ በሙሉ በሐዲስ ይመለሳል በፖሊስ መመለስ የለበትም ማለት ነው ኢንሻአላህ መጨረሻ ላይ ደርሻለሁ የመጨረሻ ታሪክ የምክሪ ምንድነው ምክር ሳይሆን ታሪክ ነው ኢንሻአላህ ሰሃባዎች እንኳን በህይወታቸው ዘመን ኖረው ከሞቱ በኋላ እንኳን ሱብሃንአላህ አላህ ሱብሃነሁ ወተዓላ ለኛ ያሳየ የሚፈልገውን ነገር የሚያሳይ እውነተኛ ታሪክ ነው ድርጊቱ የተፈጸመው በ1929 አካባቢ ነው ምን ይሆናል መሰላችሁ ኢራቅ ውስጥ በዘመኑ የነበረው ንጉስ አንድ ህልም ያያል ይሄ ህልም ምንድነው ሁለት ሰሃባዎች አሉ ኢራቅ ውስጥ የተቀበሩ እነዚህን ሰሃባዎች ኢፍራተስ የሚባለው ወንዝ ውሃ ቀብራቸው ውስጥ እየገባ ያስቸግራቸዋልና ንጉሱን ይመጡና ምን ይሉታል በህልሙ ማለት ነው ባክ ውሃው ቀብራችን ውስጥ እየገባ ተቸግረናልና ይሄን ነገር አንድ ነገር በል ይሉታል ንጉሱ ይሄን ነገር ያያል ሱብሃንአላህ በጣም ይገረምና
ለባለሟሎቹ ለአማካሪዎቹ ነግራቸዋል። ምንድን ነው እንደዚህ አይነት ህልም አይቻለሁ ምንድን ነው ይሄ ነገር አላቸው። ግራ ገባቸው እነሱ ምን እንጃ ምንድን ነው ይሄ ምንድን ነው። ከዛ በኋላ የሚገርመው ነገር ስብሐንአላህ አብሮት የነበሩ መሻይኾች ነበሩ። ከነዛም ውስጥ የተወሰኑት ሁለቱ አንድ አይነት ህልም አዩ። እንደዚሁ የውሃ እየገባ ቀብራችን ውስጥ እያስቸገረን ነው አንድ ነገር አድርጉልን ይላል። ስብሐንአላህ በ1929 ከዛ በኋላ ስብሐንአላህ ንጉሱ እነዚህን ሰዎች ሲያማክር ዑለማዎቹ ጠቅላላ ተሰብስበው ምን ይላሉ? ይሄ ነገር አንድ ነገር መደረግ አለበት። ህልም እየደጋገምን እያየን ነው በዚህ ጉዳይና አንድ ውሳኔ ላይ መድረስ አለብን። ሶስተኛውም ሰው ሲያይ በቃ አሁን ተረጋግጠና ከዛ በኋላ ቀብራቸው እንዲቆፈርና እነዚህ ሰሃባዎች ሁለቱ ከዛ ቀብሮቶ ሌላ ቦታ እንዲቀበሩ ትእዛዝ ይተላለፋል። ንጉሱ ያስተላልፋል። ህዝብ ይሰበሰባል። ዑለማዎቹም ይመጣሉ። ቀብሩ ይቆፈራል። በወቅቱ የነበረ እንደውም አንድ ጋዜጠኛ ሙስሊም ያልነበረ ሰው ነበር ከነሱ ጋር፣ ግን የሳይንስ ሰው ነው፣ ሳይንቲስት ነው። ስብሐንአላህ ከዛ በኋላ ቀብሩ ተቆፍሮ ይወጣል። የእነዚህ ሰሃባዎች ቀብር ተቆፍሮ ይወጣና ልክ ቀብሩ ሬሳው ሲወጣ ሲያዩ ስብሐንአላህ 1300 ዓመት ሆኗቸዋል። ግን የሚገርመው ነገር ምንም አልሆኑም፣ እንዳለ ሰውነታቸው እንዳለ ነው። አይናቸው እንኳን አልፈረሰም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰው በጣም ተገረመ። ከዛ በኋላ ያ እዛ የነበረው ሳይንቲስት ምን አለ? እነዚህ ሰዎች የዛሬ 1300 ዓመት ሞተዋል ነው የምትሉኛው? እኔ ሳይንስ ሰው ነኝ አውቃለሁ። አይን እኮ በሶስት ቀን ውስጥ ነው የሚፈርሰው፣ እንዴት ሊሆን ይችላል አላቸው። ታሪኩን ማወቅ አለብኝ አለ። ይሄ ሰውዬ ስብሐንአላህ በዚህ ምክንያት እስልምናን ተቀበለ። ታሪኩን ካየ በኋላ እነዚህ ሰሃባዎች ሁዘይፋ እብን ልየማን ረዲየላሁ አንሁ፣ ጃብር እብን አብደላህ ረዲየላሁ አንሁ ነበሩ። ሰሃባዎቹ በህይወት እያሉ ብቻ አይደለም ከሞቱም በኋላ ከ1300 ዓመት በኋላ እንኳን ሬሳቸው ራሱ ስብሐንአላህ ሰዎችን ይቀይራል። አላህ ስብሐነሁ ወተዓላ እዛ ጋር በረካ ያለው ህይወት አደረገላቸው። ከሞቱም በኋላ ከስንትና ስንት ዓመት በኋላ ይኸው እንደዚህ አይነት ስራ ሊሰሩ ቻሉ። ስለዚህ ያ ጀማ ቤታችን በረካ እንዲገባ ከወንጀል እንጽዳ። ቤታችን በረካ እንዲገባ ለሌሎች ያለን አመለካከት እንቀይር። ቤታችን በረካ እንዲገባ ለሌሎች ያለን አመለካከት ሰፋ እናደርገው። ከራስ መኖር ወደ ሌላ ሰው መኖር፣ ለሌሎች መኖርን ኢንሻአላህ ይህን እናርግ። ወንዶች ደግሞ ወንድ ከመሆን ይልቅ አባት መሆንን፣ ሴቶችም ኢንሻአላህ ሴት ከመሆን ይልቅ እናት መሆንን ይህንን እንተግብረው። ይህንን የተገበርን ቀን አላህ ሱብሓነሁ ወተዓላ እርቁን ያወርድልናል። የመጣብንን በላ አላህ ያነሳልናል። የመጣብንን በላ አላህ ያንሳልን። ከሚወራ ከሚፈራ ነገር በሙሉ አላህ ሱብሓነሁ ወተዓላ ነጃ ያወጣን። አላህ ይወደዳችሁ፣ ወዱ ያስወደዳችሁ። ይሄ ኮሮና ብቻ ሳይሆን ሌሎችም ማናያቸው የሚያጠቁን ነገሮች አሉና በቀንም በሌሊትም አላህ ሱብሓነሁ ወተዓላ ያንሳልን። የታመሙትን በሙሉ አላህ ያሽራቸው፣ አላህ ይማራቸው። በዚህ ሁኔታ የሞቱትን ደግሞ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይስጣቸው። የሞቱን ቤተሰቦቻችን አላህ የጀነተል ፊርደውስ ያርግልን። ያሉትንም አላህ ሱብሓነሁ ወተዓላ በረካ ያለው ህይወት ይስጣቸው። እንደ አነስ ብን ማሊክ ረዲየላሁ ዐንሁ አይነት በረካ ያለው ረዥም ህይወት የምንኖር አላህ ያደርገን። ያላችሁበት ሀገር ከያዘው ኸይር ይግጠማችሁ፣ ከሸሩ አላህ ሱብሓነሁ ወተዓላ ያረቃችሁ። አላህ ሱብሓነሁ ወተዓላ ኢንሻአላህ ኸይር ነገር የምናገኝ እንሆናለን። ሁላችንም በሚቀጥለው ተገናኝተን አልሐምዱሊላህ የምንልበትን ቀን አላህ ያቅርብልን። ለአላህ ብዬ ወዳችኋለሁ። አላህ ይወደዳችሁ፣ ወዶ ያስወደዳችሁ። ስትከታተሉት የነበረውን ፕሮግራም ፈርስ ሂጅራ ፋውንዴሽን በየሳምንቱ የሚያዘጋጀው ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አንዋር አህመድ ነኝ። ለሚቀጥለው ሳምንት አላህ እንዲያደርሰን በዱዓ አትርሱኝ እያልኩኝ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።